ለስንዴ በጎንዮሽ ዩሪያ ስንጨምር ብዙ ችግሮች አሉ። ከችግሮቹ መካከል አንደኛ ሳይርሙ መጨመር፣ ሁለተኛ ከሰብሉ ያለው ርቀትና ጥልቀት ተጠብቆ አለ መጨመር፣ ሶስተኛ በሚፈለገው መጠን ወይም በፓኬጁ መሰረት አለ መጠቀም፣ አራተኛ ሳይርሙ መጨመር። ከዚህ በተጨማሪም ወቅቱን ተጠብቆ አለ መጨመርና በክራሰው የሚሰጠውን ተጠቅሞ አለ መጠቀም። እነዚህ ከላይ ዘረዘርናቸው ከስንዴ ዩሪያ በጎንዮሽ ስንጨምር የሚታዩ ችግሮች ናቸው። ከላይ ዘረዘርናቸው መሰል ችግሮች ለመቅረፍ በአርሶ አደር ሻምበል የስንዴ ማሳ ላይ ተገኝተን ስንዴ በጎን ዩሪያ ሲጨምሩ ያለውን ነገር ልምዳቸውን ያሳዩናል። ከመጀመሪያ እስከ መጨረሻ ያለውን ነገር ተከታተሉ። እንዴት ናችሁ? እግዚአብሔር ይመስገን። ሰላም ነው? ደህና፣ እግዚአብሔር ይመስገን። በጧቱ ስራ ጀምራችኋል? አዎ። ባለፈው ስንዴ በጎን ዩሪያ አጨማመር ተሞክሮ እንድታሳይ ቀጠሮ ይዘን ነበረ። ልታሳይ ፈቃደኛ ነህ? ስንዴ በጎንዮሽ ያለ መጨመር ቀጠሮ ይዘን ነበረ። ያው ስጠብቅ ቆይቼ መጣልኛል። ዝግጁ ነኝ እኔም ለማሳየት። ስንዴ በጎን ዩሪያ ለመጨመር የሚያስፈልጉ ቅድመ ዝግጅቶች ምን ምን ናቸው? ያለ መጨመር ቅድመ ዝግጅቶች ያው በመጀመሪያ አረምን ማጽዳት ነው። ቀጥሎ ያው ከ35 እስከ 40 ቀን ባለው ዩሪያን ለመጨመር መዘጋጀት ነው። ከዚያ ውጭ ዩሪያን ያው በአግባቡ ግባትን ተጠቅሞ ያው ለስንዴ የሚጨመር ዩሪያ በእቅድ መያዝ ነው። ከዚያ ባለፈ ያው ሰራተኞችን እይዛለሁ። እኔ እየጨርሁ ስሄድ አንዱ ዩሪያ ያደርጋል፣ አንዷ እያዳፈነች ትሄዳለች። በዚህ መንገድ ነው እኛ ቅድመ ዝግጅቱን አጠናቀን የምንጠብቅ። ስንዴ በጎን ዩሪያ ለመጨመር ምንም ቁሳቁስ ያስፈልጋል? እንግዲህ ስንዴ ላይ ዩሪያ በጎን ለመጨመር የሚያስፈልጉን ቁሳቁሶች አሉ። እነሱን ቅድመ ዝግጅት አዘጋጅተን ያው ቁሳቁሶችን ይዘናል። ስናዘጋጅ ቅድሚያ ቁሳቁሶች ይሄ የመጫሪያ ነው። በዚህ እንጭራለን። ይቺ የምታያት የዩሪያ መቀነሻ ናት። በዚች ቀንሰን ያው እንግዲህ ክረምት ከመሆኑ ጋር ተያይዞ እርጥበት ይዞ እንዳይሄድ መጀመሪያ ከዚች ቀንሰን እዚህ እናደርጋለን። ያው ሴቶች አንዷ ዩሪያውን እያደረገች ትሄዳለች፣ አንዷ እያዳፈነች ትከተላለች። ሌላ ተጨማሪ ቁሳቁስ እነዚህ የምታያቸው ኮርኪዎች ያው እንግዲህ ለዩሪያ መቆንጠሪያ ናቸው። እነዚህ በዚህ መሰረት ዩሪያ እየጨመርን እንሄዳለን ማለት ነው። ጥሩ ነው። ቁሳቁሶችን አሟልታለች። መቆፈሪያውም ጥሩ ነው። የአፈር ማልበሻ ይችም ሳህንም አዘጋጅተያል። ለእርጥበት ይዞ እንዳይመጣ በመቀነሻ ያዘጋጀ ትመስለኛለች። ቆንጆ ነው። ኮርኪዋም በተመሳሳይ ያዘጋጀው መሆኑ ሰው ኃይልን በተጨማሪ ይዛል። አንድ ዩሪያ የሚጨምር አንድ የሚያለብስ ይዛል። ተማሳ የሚሆንም ዩሪያ ማዘጋጅታል። ብሩ ነው። በዚህ ቀጥል። ስንዴ ማሳ ምን ያህል ዩሪያ ነው ያዘጋጀው? ዩሪያ የሚያስፈልገው ለሄክታር 161 ኪሎ ግራም ነው። የእኔ መሬት ግን ያው በጥማድ ስሌት ስለሆነ የአንድ ቀበሬ ስለሆነች 40 ኪሎ ግራም አካባቢ ነው ለእሷ የያዝሁላት። ይህንንም ያው አንድ ሶስተኛውን በመጀመሪያ ተጠቅሜያለሁ። በዘር ወቅት የተጠቀምሁት የዩሪያ መጠን ለአንድ ዕቃ 3.4 ኪሎ ግራም ነው። አሁን የመጨረሻው ደግሞ በአረም ወቅት ደግሞ 26.85 ግራም ተዘጋጅቼ ይዣለሁኝ። ያው ዝግጅት ጥሩ ነው። እንግዲህ ዩሪያ
ለስንዴ የሚያስፈልገው ለሄክታር 161 ኪሎ ግራም ነው ማለት በ63.4 ኪሎ ግራም አካባቢ በዘር ሰዓት እንጠቀማለን። ቀሪውን 107.4 ኪሎ ግራሙን ደግሞ ለሶስተኛ ነው ያ ማለት ደግሞ ሁለተኛ አረሙን ካረምን ከ35 40 ባለው ቀናት ውስጥ አርመን እንጨምራለን። ነገር ግን አንተ ያለ ማሳ 0.25 ሄክታር ስለሆነች ይችንንም በዘር ሰዓት 13.4 ኪሎ ግራም ተጠቅማል። አሁን የቀረህ 6.85 ኪሎ ግራም ነው። እሷን መጠቀም መቻል አለብን። በጣም ጥሩ ነው። ቅድመ ዝግጅት ጥሩ አሁን ያላስፈልጉ ቁሳቁሶችን በሙሉ አሳይተኛል። አሁን ስንዴ በጎን ዩሪያ ስትጨምር በተግባር ልታሳይ ትችላለህን? ያለውኝ ይማ ስራችን አይደል? ወደዚያ እንሄድና አንተም ተከተለኝ ላሳይህ። ዩሪያ ያዥልኝና እንሂድ። ያዙልኝ ከመጨመራችን በፊት መሬቱን ጥልቀትና ከስንዴው ርቀት እንዴት ማድረግ እንደ መጨመር እንዳለብን ቆርጠጥ ብለን ማየት ስለምንችል ላሳይህ። ቆርጠጥ እንበልና እንደምታየው ያው ስንዴው በቅሏል። ሲዘራ ስዘራው ከፈርፈር 20 ሴንቲሜትር ርቀት ነው የዘራውትኝ። አሁን ዩሪያ ለመጨመር ሰብሉ ጀምሮ እስከ ዩሪያ መውደቂያው 5 እስከ 7 ሴንቲሜትር ርቀት ነው የምናደርገው። ከዚያ ውጭ ለዩሪያ መውደቂያው ቦታ ጎድጎድ የሚለው ጥልቀቱ በሴንቲሜትር ከ3 እስከ 5 ሴንቲሜትር አድርገን እንጭራለን፣ ዩሪያችንን እናደርጋለን ማለት ነው። እንግዲህ በዚህ መንገድ ነው እኛ እያዘጋጀን ያለን። በዚያ መሰረት እንግዲህ ያው ቁፋሮውን እቆፍራለሁኝ። እንደዚህ ያደረግነ ዩሪያችንን እንጨምራለን ማለት ነው። እንግዲህ ያው እንግዲህ እንደምታየው እንግዲህ ሁለተኛ አረሙን አጽድተነዋል። ዩሪያ ስንጨምር መቼም መሬቱ ካረም ነጻ መሆን አለበት። በዚያ መንገድ ያው እየቆፈርሁኝ ነው። ጸዳ ብሎ ነው የምታየው። እንግዲህ አያስደስትም ስታየው? እንደዚህ ነው እንግዲህ ምን ቆፍረውኛ ያደል እየገባ ነው አይ በጣም ጥሩ በጣም ቆንጆ ነው። እሺ ጥሩ። እንግዲህ አንተ እንዳልከኝ ሰም የለሰለሰ ነው፣ አረምም የጸዳ ነው። ዩሪያ በሚጨመርበትም ሰዓት ለስንዴው በጎን ስንጨምር ንጹህና ካረም የጸዳ መሆን አለበት። ጥሩ ነው። ዩሪያችን በምንጨምርበት ሰዓት ጥልቀቱ ከ3 እስከ 5 ሴንቲሜትር ጥልቀት መቆፈር መቻል አለበት። ርቀቱ ደግሞ ከ5 እስከ 7 ሴንቲሜትር ራቅ አድርገን ቆፍረን ዩሪያችን መጨመር መቻል አለበት። በጣም ጥሩ ነው። ርቀቱንም ባንጠብቅ ጥልቀቱንም ሳንጠብቅ አርምም ሳናርም ዩሪያ ብንጨምር ምን ጉዳት አለው? እናርም ወይም ሳንቆፍር ዩሪያ ብንጠቀም ጉዳቱ እንጂ ጥቅም የለውም። ምክንያቱም ሳናርም ብናደርገው ዩሪያ የምንጨምረው ዩሪያ ለአረም ማሳደጊያ ነው የሚያጋልጥብን። ዩሪያ በባህሪው መትነንም ባህሪ አለው። ትርፍም የመውሰድ አጋጣሚ ስለሚከሰት ያው ዩሪያውን በአግባቡ አድርገን መጠቀም ስላለብን በዚያ መንገድ ነው እኛ መስራት ያለብን። አሁንም ማሳይህ እንግዲህ ዩሪያ አጨማመር ነው። ዩሪያው አንድ ኮርኪዋ ለአንድ ሜትር ነው የምትሆነው። ለአንድ ሜትር አንድ ኮርኪ ሲሆን በግራም አራት ግራም ናት። ስለዚህ ለአንድ ሜትሯ ይችን እንጠቀማለሁ ማለት ነው። አደራረጉ እንግዲህ ያው በማይቋረጥበት መንገድ እያደርሳለሁ ማለት ነው። ልክ በዚህ መሰረት አሁን ለአንድ ሜትር ነው አንዷን ኮርኪ ያደረግኳት። ለአምሳው ሜትር ደግሞ አምሳ ኮርኪ ይጠቀማለሁ ማለት ነው። 50 ሜትሩ 12 እስከ 13 ጭብጥ ይሆናል። በእኔ ነው የሚሆነው ብዬ አስባለሁ። እየጭብጡ ይለያያል። እሺ አቶ የሻምበል ጥሩ ነው፣ አጨማመርህ ጥሩ ነው። እንግዲህ ለአንድ ሜትር የሚያስፈልግ ዩሪያ 4 ግራም ወይም አንድ ኮርኪ ነው። ለ50 ሜትሩ ደግሞ የሚያስፈልገው 50 ኮርኪ ያስፈልጋል ወይም 200 ግራም ያስፈልጋል። አጨማመር ጥሩ ነው። በመዳፍ ወይም በፊንስን እንትን ስንለው ደግሞ ከ12 እስከ 13 እንደ መዳፉ ቢለያይም ከ12 እስከ 13 መዳፉ አካባቢ ለ50 ሜትሩ ዩሪያ ያስፈልገናል ማለት ነው። ጥሩ ነው አጨማመር አንተ ጥሩ ነው። ለብዙዎችም አስተማሪ ይሆናል ማለት ነው። ልክ በዚህ መንገድ አሁን እያዳፈንሁት ሄዳለሁኝ። ባይዳፈንስ ምን ችግር አለው አቶ ሻምበል? ዩሪያ ባይዳፈንማ የሚያስከትለው ጉዳት በጣም አስቸጋሪ ነው የሚሆነው። ምክንያቱም ይህ ዩሪያ እንዳለ ቢቀር ተኖ ለሰብሉም አገልግሎት ሳይሰጥ፣ በሁለተኛ ደረጃም ደግሞ እንዳለ ጎርፍ ይመጣና
ወስዶ ከአላስፈላጊ ቦታ ወደ ውሃ ቢቀላቀለው ለውሃውም ተጽዕኖ የሚያሳድር አይነት ስለሆነ ያ ውሪያ አድርገን ካላዳፈነ በከንቱ ክሳራ ሆኖ ነው ቀር እንጂ ምንም ለሰብሉ የሚያገለግለው ነገር አይኖርም። እንት እንዳልከው መዳፈን አለበት። ተዳፈነ አንደኛ በፀሐይ ወይም ይተናል፣ በፀሐይ ምክንያት ይተናል፣ በዝናብ ምክንያት ወይም በጎርፍ ምክንያት ይታጠባል። ያ ደግሞ አካባቢውን አጣጥቦ ከወሰደ የሆነ ውሃም ሌላ መሰል ነገሮች እንትን ይላል። በጥቅሉ አካባቢውን ስለሚቀይ ስለሚያበላሽ እሱ ትልቅ ተጽዕኖ አለው። መልበስም አለበት ለሰብሉ ቀላሉ ዘዴ ለምግብነት ወይም ያስፈልገውን ንጥረ ነገር ሰብሉ እንዲያገኘው ዩሪያው መልበስ መቻል እንዳለበት ሳይንሱም ያረጋግጣል። አንተ የሰራውም ስራ ጥሩ ነው። አዳፍንም ያው እንደምታየው ውሃ እንደማያቆም አድርጌ ነው። ትክክል መሬቱ መልበስ አለበት ውሃ እንዳያቆም በዚያ መንገድ እናለብሰዋለን። እንግዲህ ያው እንዳየው ስንዴውን እንግዲህ ልጆችም እያገዙኝ ውሪያውንም በመጨመር ያው ጨርሳለሁ ወይ ማለት ነው። ያሳየሁ መሰረት ያው ጨርሳለሁ ማለት ነው። እንግዲህ ስራ ብቷል። አዎ ገብቶኛል። እስቲ እየሰራችሁ ደግሞ እኔ ባንጨምር ምን ጉዳት አለው? ያው ውሪያ ባንጨምርበት ይህ ሰብል ዝም ብሎ ያው ባለበት የመቅረት ባህሪ ያለው፣ ውሪያ በጨመርንለት ቁጥር እድገቱ እየጨመረ ለፍሬም እየተዘጋጀ መሆኑን መርሳት የለብንም። እዚያ መንገድ ነው እኛ ውሪያ መጨመር ያለብን። እዚያ ባለፈ ያው ወቅቱን ጠብቀን 35 እስከ 40 ስንጨምርለት ምን ይሆናል መሰለህ? የማፍራት ቅሙ በጣም እየዳበረ ነው የሚሄድ የሚወስንበትም ቀን ስለሆነ ያ መንገድ እንጠቀማለን ማለት ነው። ምርትና ምርታማነትንም ለመጨመር ሆነ ለገለባም ጭማሪ ውሪያ መጠቀም አለብን ያስባለሁ። ዩሪያ በምንጨምርበት ወቅት ምን ምን ጥንቃቄ ማድረግ አለብን? አቶ ሸንበል፣ እንግዲህ ውሪያ በመጨመር እናደርጋቸው ጥንቃቄዎች በመጀመሪያ አረምን ማስወገድ ነው። በሚቀጥለው ያው ቀኑን እናሳልፍ ወቅቱን ጠብቀን ውሪያ በመጨመር ነው ዳ በምክረ ሐሳቡ መሰረት ያው ተግባራዊ ማድረግ ነው። መጨረሻ አፈር ማልበስ ነው። እነዚህ የምናደርጋቸው ጥንቃቄዎች ናቸው። ሌሎች አርሶ አደሮች የምታስተላልፈው መልእክት ካለህ? ይህ ለአርሶ አደሮች የማስተላልፈው መልእክት አንደኛ ውሪያ በመጨመር ምርትና ምርታማነትን ማሳደግ ነው። ሁለተኛ ደረጃ ለእህሉ ያው ጠቀሜታው እንግዲህ በግልጽ እየታየ ነው። በዚያ መንገድ አርሶ አደሮች በምክር ሀሳቡ መሰረት እንዲጠቀሙ ያው እመክራለሁኝ። አቶ የሸንበል በእለቱ ለሰጠኝ የስንዴ የጎንዮሽ ዩሪያ አጨማመር ለተግባር በጣም አመሰግናለሁ። ለሌሎች አርሶ አደሮች ተሻለ አንተ እያዩ የሚማሩበት አግባብ ይኖራል ብዬ አስባለሁ። አመሰግናለሁ። በርታለኝ። እሺ፣ አመሰግናለሁ። እንግዲህ ያው መጥ ስላበረታታህን በጣም ነው የምናመሰግን። ያው አትጥፋ፣ እየመጣህ እንደዚሁ አበረታታል። ቻው፣ ችግር የለም። ቻው፣ እመጣለሁ፣ እጠይቃችኋለሁ። ቻው። ይጋረፋል ከንፈር የቆላ ለጅግሮች መድኃኒት ያመጡ እነሱ ማርጂ ዳባክ ሲያይቆርጡ መድኃኒትም የለም እንዳበበይ ልደር ተረከፍ ያለውኝ ያው በሰው መደር እንዴት ይሆን ማፍቀር ምን ይሆን መውደድ ያንገበግባለይ ሳማርጎ ሄድ ችላ ችላ እያለች ባዘቶ መንደፉን እሷው ከወደደች ታሰበች ማረፉን እንግዲህ አንቡናት የጠፍራል ጋለ ያቺ ቆለኛ ልጅ ተጣለች ደጋለ ይበላለጥ እንጂ ሌላ ሌላው ሀብት ፍቅር እኩል በኩል መሆን አለበት። እንዴት ያምላክ ፍጡር በእሷ ራምቡት ዳሌዋም ዳሌ ነው ባቷም መልካም ባት ደጅ ጠኙ መስቶ ሲመከርባት ሆዴም ከወደዳት ነቢያም ካሰባት ቤተማም ሰሜ ነው የሚጎድፍባት ነግረም ጋልደርስም ብከሰስባት አልሞታል እንደራ ብጠየቅባት እኔስ ምን ሊቆጨኝ ብሰየፍባት ዩሪያ ስንጨምር ትግበራ ነጥቦች፣ መጀመሪያ የትግበራ ነጥብ ሁለተኛ አረም እናርማለን። ያመርበት ከ35 እስከ 40 ባለው ቀናት ውስጥ አርመን መካከለኛ የርጥበት መጠን ባለበት ሰዓት መጨመር መቻል አለብን። ሁለተኛ የትግበራ ነጥብ የግባት መጠን ሲሆን እሱም ለሄክታር የሚያስፈልገው 161 ኪሎ ግራም ያስፈልገዋል ማለት ነው። ከ161 አንድ ሶስተኛውን በዘር ወቅት እንጨምራለን።
ለማለት 53.6 ኪሎ ግራም በዘር ወቅት እንጨምራለን። ቀሪ 107.6 ያ ደግሞ 35 እስከ 40 ባለው ቀን ውስጥ ሁለተኛ አረማርመን እንጨምራለን ማለት ነው። አንድ ጥማድ በዘር ወቅት 13.4 ኪሎ ግራም ዩሪያ ያስፈልገናል። 35 እስከ 40 ባለው ቀን ውስጥ ቀሪው ደግሞ ከ26.85 ኪሎ ግራም ያስፈልገናል ማለት ነው። ምንም ከ35 እስከ 40 ባለው ቀናት ውስጥ እንጨምራለን ማለት ነው። ሶስተኛ የትግበራ ነጥብ ዩሪያ በመንጨምርበት ሰዓት ጥልቀቱ ከ3 እስከ 5 ሴንቲሜትር ጠለቅ አድርገን መጨመር መቻል አለብን። ጥልቀቱ ደግሞ ከሰብሉ ከ5 እስከ 7 ሴንቲሜትር ራቅ አድርገን ዩሪያውን እንጨምራለን ማለት ነው። አራተኛ የትግበራ ነጥብ አፈር ማልበስ ነው። ይህም ወዲያውኑ እንደተጨመረ ዩሪያውን አፈር ማልበስ አለብን። የበለጠ መረጃ ስንዴ ብንሽር ያጨማመር መረጃ ከፈለጉ በአካባቢ ያሉ የግብርና ባለሙያዎችን ማማከር ይቻላል። አሊያም ደግሞ 88 ነጻ የስልክ ደውሎ ሙሉ መረጃን ማግኘት ይቻላል። ተከታተላችሁኝ አመሰግናለሁ። አግለላው ሰራው ፈረበሃ አግባት ያዝጇል ተጋደጇል ሰምቦጇል